ሰሳባ ቤተሰቦች እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን ሁሉም ሰላም ነው። እኔ ጋር ዛሬ መልሼ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ከልጆቹ ምግብ ከአዋቂዎቹ ምግብ አረፍ እንበልና የክራፍት የእጅ ስራ እንሰራለን ማለት ነው። ዛሬ መስራት የፈለግኩትኝ የምትመለከቱት ገመድ አለኝ። የልብስ ማስጫ ሊሆን ይችላል ኤኒ ገመድ ብቻ ቤት ውስጥ ያለን ሊሆን ይችላል ያለንን አይነት ማለት ነው። እና በሱ ተጠቅሜ የግድግዳ የወደድኩትን ያየሁት ፎቶ አለና እሱን ለመስራት ፈልጊያለሁኝ። እና እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁኝ። ቪዲዮን ማለት ጌጡን ለመስራት በመጀመሪያ ምስሉ ላይ እንደምትመለከቱት ቪዲዮ ላይ እንደዚህ በግሉ ጋን ነው የማጣብቀው ሁሉንም ማለት ነው። እስከ መጨረሻው የምሰራው በሱ ነው እና በየመሀሉ የገባሁኝ በድምፅ ማስተላልፈው መልእክት ካለ እነግራችኋለሁኝ። እንደምታዩት በጣም በትንሹ አድርጌ ክብ ክብ በማድረግ እያጣበኩኝ እዛው ላይ ማለት ነው ስራዬን እጀምራለሁኝ። እጅግ በጣም ቀላል ነው። መጨረሻውን አይታችሁ እንደምትወዱት ተስፋ አደርጋለሁኝ። ከቪዲዮ ጋር አብራችሁኝ ቆዩ። እንደምትመለከቱት አይነት ሶስት ክብ ክብ ሰራለሁ። የመጀመሪያዋ ትንሽ፣ ከዛ መካከለኛ፣ ከዛ ደግሞ ከሁለቱ ተለቅ ያለ። እኔ መጀመሪያ ላይ አንድ ሰርቼ ነበረ ቪዲዮን ረጅም ላለማድረግ ፈልጌ ማለት ነው። ከዛ ደግሞ ሁለተኛውን ነው አጠራርጌ ያሳየኋችሁ። ከመጀመሪያው ዙር ጀምሮ ካሳየኋችሁ ይሰለቻል እና አጠራርጌ ያሳየኋችሁ። ያው እንዲህ ለማጣበቅ የመጀመሪያዋ ዙራት ትንሽ የሚከብደው እሱም እንደ ጀማሪ ማለት ነው። እሱን እያከበብን እንደዚህ ዙሪያ ዙሪያውን እያደረገን በጋኑ እያጣበቅን መስራት ነው። ሶስት እንደዚህ አይነት ክቦች ነው የምሰራው። ከዛ እንደዚህ አይነት ሶስት ክቦች በምፈልገው አይነት ሼፕ ማለት ነው ትንሽ፣ መካከለኛና ትልቅ አድርጌ እንደዚህ ሰራለሁኝ። እንደምታዩት የመጀመሪያው እንደነበረ ሰርች ያለሁኝ ትንሿን ሰርቻለሁ። አሁን ደግሞ ትልቁን የመጨረሻውን ፓርት ሰራለሁኝ ማለት ነው። እሱንም እንደ መጀመሪያው ቀስ እያልን እየጠቀለልን ከዛ እያጣበኩ ትልቁን ሰርክል አድርጋለሁኝ ማለት ነው። በጣም ቀላል ነው። ያው ባለን ጊዜ እንደዚህ መስራት እንችላለን። በጣም ቀላል ነው፣ አይከብድም። ጊዜ በሚኖረን ቡና በምንጠጣበት ፊልም በምናይበት ሰዓት እንደዚህ ቴብላችን ላይ ቁጭ ብለን እየተጫወትን መስራት እንችላለን። እሺ፣ ሶስቱንም ሰርቼ ጨርሻለሁኝ። ከዛ መጨረሻ ላይ ማንጠለጥልበት ትንሽ ገመድ አስቀራለሁኝ፣ እሱንም አዘጋጃለሁኝ። ከዛ የቆረጥኩበት መጨረሻ ላይ የቆረጥኩባቸው እነሱን ሀይድ ለማድረግ በእነሱ ልክ ነው የማጣብቀው፣ እንደምታዩት ማለት ነው። ቪዲዮ ላይ ለማስጌጫነት ቤት ውስጥ ያሉን ያረጁ የማንጠቀምባቸው አበቦች የነበሩን ካሉ እነሱን መጠቀም እንችላለን። እንደዚሁም ደግሞ መጠቀም ከፈለግን እንደዚሁ መጠቀም እንችላለን። እኔ በነበሩኝ አበቦች ነው ማስጌጥ የፈለግኩትኝ እና በእነሱ ለማሳመር ሞክራለሁኝ ማለት ነው።
በዛ ጋ ያደረኩትኝ ትንሽ አይታየ መሰለኝ የመጨረሻው ፓርት ማንጠልጣያውን ነው ያጣበኩትኝ መጨረሻ ላይ ቆርጫት የነበረችውን ትንሽ ያንገመድ እሱን ግድግዳ ላይ ለመስቀል ስለፈልግ ነው ማንጠልጣያነት ነው እሱን ያጣበኩትኝ ቀጥሎም እንደዚህ ያምራል በመነለው አይነት ከለር አበቦቹን መርጬ አዘጋጃለሁኝ ከግድግዳችን ጋር ቀለም ጋር ሊሆን ይችላል ከመንሰራው ወይ ከመረጥ ነው ገመድ ጋር ሊሆን ይችላል እኔ መረጥኩትኝ ሁለት አይነት ግድግዳ ቀለም ነው ያለው ቤቴ ነው ለሱ ከሱ ጋር የሚቀራረበውን አይነት ገመድ ነው የመረጥኩትኝ እና ከሱ ጋር ደግሞ አበቦቹን ማስቀመጣቸውን ማስጌጣቸውን አበቦች እንደዚሁ ካሉኝ ብዙ አሮጌ አበቦች ላይ ማለት ነው እነሱን መርጫለሁኝ የጠረጴዛ አበቦች ከምንጥላቸው ላይ እንዲያስቀምጣ ለሆነ ጊዜ እንደዚህ መጠቀም እንችላለን እነሱን የተጠቀምኩትኝ በምንፈልገው አይነት በምንወደው አይነት ብናየው ይስባል በምንለው አይነት እንደዚህ ማስጌጥ እንችላለን እሺ ተመልካቾች እንደምታዩት ስራዬን ጨርሻለሁኝ በጣም ነው የሚያምረው በጣም ነው ወደድኩትኝ ይሄ ገና ሳይሰቀል ቴብሉ ላይ ነው ሲሰቀል ደሞ በሁለቱም ቦታ በሁለቱም ግድግዳ ጋር ግን ሞከርኩትኝ እና መጨረሻ ላይ በወደድኩት በሚያምር ያልኩት ጋር ግዴታ ሳሎን ብቻ መሆን የለበትም ኮሊደር ላይ መሆን ይችላል የምንፈልገው ቦታ ጋር ማድረግ እንችላለን እኔ ሳሎኔን ያረኩትኝ በሁለቱ ግድግዳ ጋር አስቀምጬ የሚያምረውን ፓርት ያማረኝን የወደድኩትን ፓርት አድርጌ ሰቅየዋለሁኝ ሁለቱንም ፓርት አሳያችኋለሁኝ በነገራችን ላይ የምታዩትን ፍሬምም እኔ ነኝ የሰራሁትኝ ሊንኩን ከታች አስቀምጥላችኋለሁ ፍሬሙን ሰርቼ ፎቶዎቹን ግን ከኢንተርኔት ላይ ነው ፕሪንት አድርጌ የከተትኳቸው እሱንም አይታችሁ የምትወዱት ከሆነ አስተያየት አስቀምጡልኝ ሊንኩን ከታች አስቀምጥላችኋለሁ የፍሬሙን እና ያው የግድግዳውን ጌጥ እንደዚህ ሆኗል በጣም ነው ወደድኩት በሁለቱም ጋር አድርጌዋለሁኝ የመረጥኩት መጨረሻ ላይ ታዩታላችሁ እሺ ተመልካቾቼ ዛሬውን ስራዬን እዚህ ላይ ጨርሻለሁኝ ተወዱታላችሁ ብዬ ተስፋ አደርጋለሁ እንደውል ጊዜው በጣም ነው ማመሰግነው ስለተከታተላችሁኝ አዲስ የዩቲዩብ ተከታታዮች ወይም የምትመለከቱኝ ካላችሁ ቻናሌን ሰብስክራይብ በማድረግ ሁል ጊዜ መለቃቸው የኔ ቻናል ላይ ማቀርበው እንደዚህ ቤት ውስጥ የሞከርኳቸው የእጅ ስራዎች ሊንኮቹን ሁሉንም የሚያጭ ስራዎች ከዚህ በታች አስቀምጥላችኋለሁ ቤት ውስጥ ያቀረብኳቸው የማበስላቸውን የሚወዳቸውን ጤናማ ምግቦች እና ደግሞ ለልጄ እንደዚሁ ማበስለውን የማዘጋጀውን ምግቦች ለወደፊትም ደግሞ ያሰብኳቸው ቆንጆ ቆንጆ ነገሮች አሉ እነሱን ሼር አደርጋችኋለሁ መልካም ነገሮች እንማማርበታለን ብዬ ተስፋ አደርጋለሁ እና እነዚህ ፕሮግራሞች እነዚህ
ቪዲዮዎች እንዲደርሷችሁ ከፈለጋችሁ ሰብስክራይብ አድርጉኝ። እንደለቀኩኝ ደሞ እንዲደርሳችሁ ወዲያው እንድታዩ የደውሉ መልእክት መጫንና አትርሱ። ከወደዳችሁት ቪዲዮ ላይክ አድርጉ፣ ኮሜንት አስቀምጡልኝ። የሚቀጥለው ቪዲዮ ላይ እስከምንገናኝ ድረስ ሳምንቱን ሰላም ያድርግልን፣ ሀገራችንን አላማችንን ፈጣሪ ይጠብቅልን። በጣም ነው ማመሰግነው። ሰላም ሁኑ።